በዚህ ውስጥ አንድ ነገር ስለ ራሴ ብዬ ለተመልካቾቻችን እኔ በጣም ምቹ በሆነ ኢንቫይሮንመንትን ያደግኩት ቤት ውስጥና ልክ አሁን እንዳልከው መቀስቀስ ነበረብኝ የሚገፋኝ ነገር ያስፈልግ ነበር ስለዚህ እናቴን በህይወት አጠዋት በድንገት ስለዚህ ይሄ በጣም ትኑ ብተዋል እግዚአብሔር ያደረገው ነገር ቢሆንም ማልወደው ነው እንዲ ኤክስፔክት አላደረግኩትም ግን እንድጠነክር እንዳስብ አሁን ለደረስኩበት እንድደርስ በጣም ትልቅ እንትን እና አይመስለኝም ነበር እንደሱ ና ልክ ነው አንዳንድ መንገጫ ገጮች ካልመጡ ሁኔታዎች እንዳልከው ዛ ትምህርት ላይ ሁኔታዎች ካልተፈጠሩ እዚህ ጋር ደርሳለሁ ብያላስብ ምቹ ነው ኤንቫይሮመንቱ ስለተመቸኝ በቃ ምንም እንትን አላረግም ና ይሄ ልክ የመርዶኪዎስ ታሪክ መንገድ ገጩ መቀስቀሱ ጥሩ ነው እና ልክ እንደሱን አሁን ደግሞ ውስቲ ስለ ሙሴ ሙሴ ሌላ ዲግሪ እንዲጨመር ከተማረው በላይ እንዲማር ሌላ ትምህርት እንዲማር ማለት ነው በጣም ጥሩ ነገር አስታወሽኝ እስካሁን ድረስ እንደም ትኩረት አድርጌ ስናገር የነበረው ማንወዳቸው ወዳጆቻችን ሰዎች ብቻ ነው መልክቱን ስጀምር ግን በጣም ጥሩ ነገር ንዩ ያስታውሽኝ እነዚህ ወዳጆቻችን ሁኔታዎች አጋጣሚዎች ነገሮች ሰዎች ሊሆኑ ይችላሉ አሁን የአንቺ በጣም ትክክል ነው ማለት በቃ ሁኔታዎች እነዚህ የገጠውን ማንወዳቸው ጥሩ ትዝታ ይልል አሁን በእርግጠኝነት ማንም ሰው የእናቱን እልፈት ቀን ሲያስብ ደስ ላይሰይ ይችላል ግን ዛሬ ላይ አንቺ ከዛ በኋላ አንቺ ራስሽን ለመቀበል ምን ማረግ አለብኝ ቤት መንገድ አለ መሄድ አለብኝ እንድት እንዳደረገች ሁሉ አጋጣሚዎችም እንደዛ ናቸው እንደ ድል ሆኖ ግን ብዙ የምጠቅሳቸው ምሳሌዎች ከሰዎች ጋር የተያያዙ ስለሆኑ ነው የሙሴም አጋጣሚው ከዚህ ጋር የተያያዘ ነው ሙሴ እግዚአብሔር የመጀመሪያውን ዲግሪ እንዲያገኝ እናቱን ዋነኛ አስተማሪ እህቱን አድርጎ ፍለፊት አስቀምጠለት ሙሴ ያቅናት ዝም ብሎ ወፍ ዘራሽ አይደለም ስለ እስራኤል ቀንቶ ዘመዶች ምናምን እንዲህ አጠገቡ እናቱን የሰጠው በብዙን ክብካቤ ተስፋውን እግዚአብሔር ሙሴን ሙሴ ላይ አላማውን ሲያደርግ ትልቅ ነገር አስቀምጦበት ነው አንድ የእግዚአብሔር ቃል ተናጋሪ አንድ ጊዜ ሲናገር ሙሴ በሶስት ወሩ ባህር ላይ ሲጣል ሰዎች የሚያዩት አንድ ተስፋ የተቆረጠበት ባህር ላይ የተጣለ ትንሽ ልጅ ነው እግዚአብሔር ግን እንዲህ ሲያይ ዘፍጥረት ዘጻት ዘለዋውያን መጽሐፍት ነው የሚያየው እነዛን አምስት መጽሐፍትና በአምስቱ መጽሐፍት ውስጥ ያለውን ታሪክ ነው የሚየው ስለዚህ ሙሴ ባህር ላይ መጣ ነበረበት ገና የሚጀምረው እንደም ዛ ላይ አላነሰው ባህር ላይ መጣል ነበር መውደቅ ነበረበት ከእናቱ ውጭ ማደግ ነበረበት ብዙ ከቤተሰብ ውጭ እናቱ እንዳልሆነች እሷ ዛ ተቀምጣ ል ልጄ እያለች የምትናገረው የፈርዖን የልጅ ልጅ ከተባለ እናትነቷም ተቀምቶ ሞግዚት ሆና ግን በሱ እጅ ደግሞ አድቁ እንዲኖር ነው የሆነው በኋላ ላይ ግን የመልክቱ ዋና ሀሳብ ሙሴ መጀመሪያ ቀን ሄደ ግብፃን ገደለ አሸራ ከተተ ምናልባትም ትንቢት ይኖረ ይሆናል ህል ሊሆን ይችላል አልተጻፈም ግን በቃ እስራኤል ነፃ ስለማውጣት እዛው ፈርዖን ቤት ሆኑ እና ያ የመጀመሪያ ድግሪ ብቻ ግን በቂ አልነበርም የህዝብ አስተዳደር ምናምን እዛ ዘመናዊ በሆነ መንገድ ፈርዖን ቤት የተማረው የቤተ መንግስት ምንግብ እየበላ ምናም በጣም አሪፍ ትምህርት ተምሯል በመጀመሪያ ዲግሪ ቆንጆ ዩኒቨርሲቲ ተምሯል አሁን እግዚአብሔር ግን ይሄ ሰውዬ እያነቀ እየገደለ እንደማያዛልቅ ያውቃል ስለዚህ አንድ ወዳጅ ላክለት በጣም መርዝ የሆነ እንደ ሙሴ ዞሩ ብሎ አላየውም እኮ እንደተነቃበ ሲያቅ አንዳንድ እንትኖች እንደም ሳይ በቀጥታ ወደ ቤተ መንግስት እንኳን የተመለሰ አይመስልም በቀጥታ ማቄን ጨርቄን ሳይል ወደ በረሃ የሄደ ነው የሚመስለው የዛ ሰው ንግግር ምን ያህል ኃይለኛ እንደሆነ ግን እሱ አላወቀው ወደ ዩኒቨርሲቲ ነው እየሄደ ያለ ወደ ትምህርት ወደ ትልቁ ተቋም ምናልባት ሁለተኛውን ድግሪ ወይም በፔችዲ ሌቨል ዶክተር ሙሴ ሊመለስ ነው ፕሮፌሰር ሙሴ ሊመለስ በዛ ማዕረግ ሊመለስ አስተማሪ ድንቅ አስተማሪ ሙሴ በእስራኤል ታሪክ እግዚአብሔር የመሰከረለት ትሁት ሰው ኮ ያሳዝነኛ የሙሴ መጨረሻ እዛ ጋ መሆኑ ከትትናው አንጻር አንዳንድ እግዚአብሔር የት ጋር እንደሚቆጣ አታቂም እንጂ ትትናው የሚገርም እኮ በቃ እግዚአብሔር አፍ ለአፍ የሚያናግረው ትዉት ሰው ያ ትዉት ሰው ግን የት ጋ የተፈጠረው ሙሴ የት የተፈጠረው እዛ ዩኒቨርሲቲ መጀመሪያ ሄዶ አዛባ በት የከብቶች አዛባ እየዛቀ ያ ፈርዖን ቤት ያደገ ቅምጥሉ ሰው የቤተ መንግስቱ ሰው ህይወትን እንደዛ ነው የአማቶቹን በጎች እየጠበቀ ከዛዛ ምን ሆነ እስራኤልን የእግዚአብሔር በግ የሆነውን እስራኤልን በረኝነት ከመጠበቁ በፊት ሙሴ በጎችን እንዴት መጠበቅ እንዳለበት ከብቶችን እንዴት ማስተማር ግመሎችን እንዴት ፍየሎችን ብዙ አይነት ባህር ያለው ነዋ እና ያንን ማየት ነበርበት እና ሙሴ አሁን እስራኤላዊያን እኮ ማለት ሙሴ ያ ዘመን አደለም የሚገልጠው አንድ እስራኤላዊ እኮ ብትጠይቀው ካሏቸው ሶስት ትልልቅ ሰዎች ከዳዊት ከአብርሃም አብርሃም የዘራቸው መገኛ ነው ዳዊት መንግስት የሰጣቸው ነው ሙሴ ከባርነት ነፃ እንደ ሙሴ እኮ የሚያከብሩት የለም እግዚአብሔር እኮ መቃብሩን ኢቨን እስኪሰውረው ድረስ በቃ ሙሴ በጣም እኮ ልዩ ሰው ነው ሄዶ እኮ ለእያሶ ሲያረዳው ባረ ሙሴ ሞቷል ሲላው የሙሴን ሞት ለመቀበል እግዚአብሔር ራሱ ካላራዳ ማንም አይቀም ራሱን ሰው ረኮ መቃብሩ ለምንድ ነው መቃብሩ ቢኖር ብዙ ሰዎች እንደሚስማሙበት እስራኤላን ያለ ጥርጥር ያመልኩት ነበር ሙሴ እኮ ከኢየሱስ ጋር የተጣሉበት የሙሴ ንቋል ብለው ነው እንዴት እንደሚያከብሩት እንዴት እንደሚወዱት ምን አይነት ሰው የሆኑ ያ ሰው ከየት ነው የወጣው አንድ ቀን ያ ሰውዬ አንተ በኛ ላይ ሹምና ፈራጅ አርገው የሾም ማን ነው ግብፃዊን እንደገደልክ እኔንም ነው ትናንት እኳ ያረከውን ሰምተናል በማለቱ ምክንያት ልቡን ሰብሮት ነው ለተሻለ ድግሪ በቃ ስለዚህ ያ ግሩሙ ጀነራል በ ዶክተር በዩ ማዕረግ የፈለግችውን ብትሰጩ የማይመጥ ነው ሙሴ የተሰራው ግን ሳች ተርኒክ ፖንት ላይ ነው ያንን ነው እና የተሻለ እንድንማር ያደርጉናል የተሻለ ብቃት እንዲኖረን ያደርጉናል

አያቀውማ ተሰውሯል ዳዊት ምን እንደሆነ ይሄ የሚገርም ሰው ተደብቋል ጎረቤት አያቀውም ማን እንደሆነ ምክንያቱም ጠዋት ወጥቶ ማታ ነው የሚገባ አባቱ ጭካኔ ገርመኛል ለድብና ለአንበሳ ራቱን አስይዞ ልጁን የሚልክ ነው ድብና አንበሳ ጋር ስታገልኩ ቀላል አደለ ጎረቤት ሰፈራ አያቁትም ወንድሞቹ ከወንድሞቹ የተሰወረ ነው አንተ ልብህን ክፋት እናቃለን ትቢተኛ ያላቀም የምትንጠራራ የተባለ ሰው ነው እኔ ኮ የሚያሳዝነ ዳዊት በዘመኑ ከአፉ ቃል ጠብ የማይባልለት ሳሙኤል የዘነጋው ሰው እኮ ነው እስኪ ተረጋጋ ተብሏል እኮ እግዚአብሔር ባያስቆመ አንዱን ቀብቶ ይሄዳል ሌላ ልጅ ለምስ ምናምን አንድ አለ ምናምን ስኪል ድረስ በዘመኑ ስለ ነቢዩ ስለ ሳሙኤል የተነገር ካፉ ቃል ጠባይ አይሰጥም ሻርፕ ሹተር የሚባል አይነት ነብይ ነው በቃ ምንም የማይሰጥ እሱ የሳተው ሰው ተመልከች በአባት አለመታወቅ በወንድሞች አለመታወቅ በነቢይ አለመታወቅ በሰፈር ሰዎች አለመታወቅ ከዚህ በለጠ መሰወር ምን አለ ይህ ብቻ አይደለም መንግስት ያቆ ስለዚህ መንግስት እንደ ግለሰብነት ብቻ ሳይሆን እንደሱ እድሜ እውቅን አልሰጠም ለሱ እድሜ የሚሆን ለሱ ተክለቆመን የሚሆን ዩኒፎርምም የለው ሲፈለግ የሳውል አንስቶ ሲሰጠው በቃ ሌላ ኮል በሱ ቢሆን ኖሮ አምጥቶ ይሰጣል የለም ጠላትማ ያቀው ሙልጭ አርጎ ሰደበው ግንጎላያ ያስፈልገው ነበር ትልቅ ነገር ማለት እግዚአብሔር በትንሽ ነገር መግለጥ አይችልም ነበሩ ይችላል ግን ትልቅ ዳዊትን የሚመጥን ትልቅ ነገር ተፈለገ እሱም ደግሞ ጎልያድ ስለዚህ ጎልያድ ወጣ እና ለዛ ነው ሲልክ ደግሞ ሲገለጥ ደግሞ የሰው ክፍራቱ ወዲያው እልፍ እኮ አልገደለም ወዲያው ደግሞ ሲገለጥ በከራ ግን ያ ዳዊት ያኩ እንደ ልቤ የተባለ አሁን እስራኤላውያን ሙሴን በጣም ያደንቃሉ እግዚአብሔር ደግሞ በጣም ሲያደንቅ ሁሉንም ሲያደንቅ ሰምቻለ ዳዊት እኔ ዳዊት ስርና ዘር ነኝ ያኔ መሰለ ኃጢያ ሰርቶ እግዚአብሔር ያልገፋው ሰው ነው ዳዊት ያኔ ያን ያከለን ያው ዳዊት ዘመዴ ቢሆን ዘመዴ ነው ለማለት ራሱ በጣም እንትን የምጠየፍ ይመስለኛል ወይም ደግሞ ምሳቀቅ ይመስለኛል ግን ዳዊት እ ያን ሁሉ አርጎ የብሉይ ኪዳን ነገስታት ክፋት ከሰሩ በኢዮርባም መንገድ ሄዱ ተብሎ ነው ኢዮርባም ነው ማነፃፀሪያቸው። ከዮርባም በላይ ከኢዮርባም በታች ዮርባም የሰራው ቀላል መስሎታ ታየው ሲል ከሱ በላይ ሰራ በቃ ሚዛኑ እሱ ጋር ሆነ የዳዊት መንገድ ሄደ ደግሞ ለጥሩዎቹ እሱ ደግሞ ብቻ አይደለም ኮሚ የሚገርመኝ አዲስ ኪዳን ላይ ኢየሱስ ይመጣ እኔ የዳዊት ልጅ ነኝ እያለመጣ ራእይ ሲያልቅ እኔ የዳዊት ስርና ዘር ነኝ የሚያበራም የንቃት ኮከብ ነኝ አለ ይሄ ዳዊት የተፈጠረውና የተገለጠው ያየ ነው ጎልያድ ብቅ ያለቀን ነው ስለዚህ ጎልያድም ለዳዊት በጣም ብርቱ ወዳጁ ነው ከጎልያድ ያነሰ ሁለት ሜትር ወይም ደግሞ ሜትር ከሰባ የሆነ ቢሆን ኖሮ ብዙ አይጋነንም ዳዊት ብዙ አይታወቅም ነበር ለዛ ነው ቢገለጥና

የመጀመሪያው ዳንኤል አደለ የማነሳው ከዳንኤል በፊት ዳንኤል ለምንድን ነው ልቤ ንዛ ጋር የገዛኝ ብትኝ ዳንኤል አንበሳ ጉድጓድ ውስጥ ሆኖ ንጉሱ ሲመጣ በሰው እንደተጣለ ያውቃል ሸፍጥ እንደነበረ ክፋት እንደነበረ ያውቃል እኛ ብን ምንድን ነው ምናረ እግዚአብሔር ው ጠላቶቼ ንረፍርፎት ምናምን ምንለው ይሄው ምንም አልነኩኝም አንበሳ ላይ እኮ የአንበሳዎቹ ክፋት እኮ ከሱ በኋላ የተጣሉት ሰዎች ላይ ታይተዋል ተገልጠዋል አናስበውም እነዚህ ሰዎች ቢጥሉንም አንበሳ እኳ አልበላውም ክፍ እኳ አላደረገበትም አንበሳው በሱ ላይ አቅም አላገኘም በቃ አብረውት ነው ያደሩት ክፉ ሰዎች ክፉ ስላደረጉ ብቻ ክፉ ነገር አይሆንብንም ዳንኤል ግምናለ በፊቱ የማመልከው አምላክ ዳንኤል ማንንም ለማስቀናት አደለም የሚጸልይ የነበረው ከእግዚአብሔር ጋር ነበር የሚገናኙ የእውነትም አግኝቶታል ቅንነትን አግኝቶብኛልን ይህንን ሲል ማስረጃ የሌለው ሪፈረንስ የሌለው ሆኖ አይታየኝም ምክንያቱም መዝሙር ላይ ቅንነት ፊቱን ታየዋለች የሚል ቃላል እግዚአብሔር በልበ ቅኖች ደስ ይሰኛል መንገዱ ነው ቅኖች ልበ ቅኖች እግዚአብሔርን ያዩታል የብጽህና ትምህርት እኔ የብፅዕና እንቀጻ ብፅዋት እነዚህ መጀመሪያ ኢየሱስ የሚናገራቸው ታውቂያለች በዛም መጽሐፍም ጽፍ ያለው እና የተራራውን ትምህርት ጽፍ ማለት ነው በጣም የምመሰጠው በልብ ቅንነት ለምን እኔ በ እግዚአብሔር ማየት ዳንኤል አንበሳ ጉድጓድ ውስጥ ሆኖ እግዚአብሔርን አየው አሁን ምንድነው እግዚአብሔር ቅንነታችን የልብ ንጽህናችንን ይፈልጋል ብዙ ጊዜ የልብ ንጽህና እንዴት ነው የሚፈተሸው? እንዴ አሁን ለምሳሌ የሆነ ማሽን ሊፈተን ሲሞክር ማሽኑ እንዲሰራ ይደረጋል በኃይለኛ በኃይል መስራቱ ይታያል በዚህ ምድር ላይ በኃይል መስራታችን ከክርስቶስ ያገኘ ነው ህይወት ለሌሎች መትረፉ የሚታየው መካፈሉ የሚታየው በእርሱ በኩል የሚያልፈው ቅንነት ሲኖረን ነው እግዚአብሔርን ካላየን ምን እናሳያለን ስለዚህ ያ ቅንነት በደንብ እንዲፈተሽ ሰዎች ይመጡና ክፉ ሰዎች ይነጉናል። ወጋ ያረጉናል ምን ያህል ቅነ ምን ያህል ትከነከናለ ምን ያህል ነገሮችን በበጎ አይነት እመለከታለን ይነካናል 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 ፈተናውን ካለፍን እንደ ዳንኤል እንደዛ አይነት አምራት እናያለን ከወደቅንስ ወቃ ማለት እግዚአብሔርን ሳና እንቀራለን ስለዚህ እግዚአብሔርን እንድናይ እግዚአብሔርን ደግሞ ስነ በታምራቱ በድንቁ እግዚአብሔር እንድናይ እንደ አይነት ሰዎች ያስፈልጉናል ሌላው የመጨረሻ የጠየቅሽኝ ጥያቄ ለሌሎች ህይወታችን እንዲቆረስ እንዲካፈል እነዚህ አይነት ሰዎች ያስፈልጉናል ሲባል እኛ ብቻ የሆነ ቦታ ተቆርሰን ለሌሎች እንድንተርፍ የሚፈለግበት ስፍራ አለ እዚህ ላይ በተለይ ክርስቶስ ራሱ ነው ያነሳውት ክርስቶስ እንደዚህ አይነት ክፉ ሰዎች ገጥመውታል ይሁዳ ገንዘብ ያዥ አርጎ ነው የሰጠው ይሁዳ እኮ ከገንዘብ ሩቅ አልነበረ ገንዘቡ ተሰጥቶታል እና ገንዘብ ተሰጥቶት ግን የበለጠ ይፈልጋል እንዴት ምን አይነት እኮ ሰው እንደነበር የሚገርመኝ ሴት ያንድን ትዳሯን የሚባለው የአመት ደሞዙ ሊሆናት የሚችለውን ይህ ስትመጣ ይሄ ለምንድን ነው ለዶች ተሽጦ ያልተሰጠ ያለ ሰውዬ ነው ማለት አይተው ግድ የለም ዶች ከእናንተ ጋር ይኖራሉ አቤት ክርስቶስ እንዚህ ጋር ሳስብ እኔ አንዳንድ ሰው እንዲም እኮ እያወቅኩ አንዳንዴ ሰው ክፉ ነገር እንዳለው ሳቅ የሆነ ነገር የሆነ ክፉ ነገር እያደረገ እዛ ጋ የሆነ ነገር ብሏል ለሰዎች እኮ ያደረገውን ነገር ሰምች አለኩ ወይም እ አውቅ አብሬ መድረክ ስጋራ አብሬ ሳገለግል ብዙ ጊዜ እኮ ገጥሞኛል በዚህ ጊዜ ውስጥ ይሄ ጠቅሞኛል ይሄ ትምህርት ጠቅሞኛል እንዲ ኮ ብሎ ይሉኛል አንዳንድ አዎ ሰምቻለሁ እንደዚህ አዎ አቃለው አቃለው ቅንነቴ በምን ይፈተናል ለሌሎች መቆረቴ በምን ይታወቃል ምናል እነዚህ ሰዎች የበለጠ ገብተው ወደ የሆነ ነገር ውስጥ ሊከቱኝ ይችላሉ የክርስቶስን ምህረት የክርስቶስን ይቅርታ በምን ልገልጠው ይችላለሁ እድሎች ናቸው ብዙ ያልተጠቀምኩባቸው ሚስ እድሎች አሉ እንደ ክርስቶስ በሆን እመኛለሁ ማለት እሱን ምሳሉ አደለ የተባለው እሱ እንደተጠቀምባቸው እድሎች አራጅ መቶ አራጁን መጠቀም ብትችል ክፉ ሆኖ መቶ ገፍትሮ የሆነ ቦታ ሊከትሽ ብሎ መጠቀም ይቻል ፈሪሳውያን ክፎች ሆነው ነው ምንም እኮ በደላ አላደረግም ግን አሳልፈው ሰጡ እያዩ እያዩ ጲላጦስ እያየ ይሄ ሚስቱ እየነገረችው ይሄ ሰው እየንጹ ነው እያለች ግን ለሌሎች መቆረስ ስለነበረበት ያ መንገድ ነው የሰው ልጅሽ እንደተጻፈለጥ ተላልፎ ይሰጣል አሳልፎ ለሚሰጠው ለዛ ሰው መጨረሻ የዚህ ጋብሬል ልናገር ግን የምፈልገው ይህ መልክት ምናልባት የሚያዳምጡ ሰዎች አሁን ስለክፉ ሰዎች መልካምነት ወይም በአንድ ወቅት የማይወደዱ ሰዎች ለእኛ ግን ስላደረጉት ደግነትና መልካምነት ለመናገር ሞክራል ይህ ማለት እግዚአብሔር ነገራቸውን ያጸድቀዋል ክፋት ያደረጉ ሰዎች በእግዚአብሔር ዘንድ ሽልማት ይቀበላሉ ማለት ግን አደለም እግዚአብሔር ክፉ ለሚያደርጉ ሁሉ ይተሳሰባቸዋል እነ በቶሎ መጣ አለው እንደ ሥራው መጠን ከፈል ዘንድ ዋጋ በኔ ነው በኔ ዘንድ ነው ያለ ጌታ ነው ለእያንዳንዱ ዋጋ ይሰጣል ለክፉ እንደ ክፋቱ መጠን ይሰጠዋል ለደግነት ደግሞ እንደ ደግነት ይሰጣል ይሄ ከደህንነት ጋር የተያያዘ አደለም እየተናገርኩ ያለሁት ስለዚህ እግዚአብሔር ይተሳሰባል በምድርም እንኳን ሲተሳሰብ አውቃለሁት ለእኛ መልካም ነገር አደረጉ ማለት ወይም ለእኛ መረማመጃ ሆኑ ለእኛ መሰላ አልሆኑን ከአንድ ደረጃ ወደ አንድ ደረጃ እንድንሄድ መሸጋገር ሆኑን ማለት የእነሱ ስራ ይጸድቃል ግን ማለት አይደለም ተቀባይነት በእግዚአብሔር ዘንድ ያገኛል ማለት አይደለም ይህን የሰሙ ሰዎች ከላይን ሊሉ አይችሉም ወይም እኛም አርገን ቢሆን ከላይን የጠቀምኩት እንዲያድርጌው ብለን መመጻደቅ አንችልም ጻድቅ ፈራጅ የሆነ ኢየሱስ ሲሰድቡት አልተሳደበም ሲመቱት አልዛተም በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንደሚል በጽድቅ ለሚፈርደው አሳልፎ የተሰጠ በጽድቅ ይፈረዳል ማለት ነው እኛስ ተጠቅመን እኛ አለፍ ነው ነገር ግን ያንን ላደረገ ሰው ወየውለት ኢየሱስ እንዳለ ሰው ልጅ እንደተጻፈለት ተላልፎ ይሰጣል አሳልፎ ለሚሰጠው ግን ለዚያ ሰው ወየውለት ይላልና ለተመልካቾቻችን በተለይ እችን ማስተላለፍ ፈልጋለሁ

በእርስ የሚቀይርበት ትምህርት ምናልባት እኔ ምራሴ የማውቀው ይሄኛውን ነው የማንወዳቸው ወዳጆቻችን ይሁንና ሁነኛ ወዳጆቻችን መጨረሻ ላይ ማንወዳቸው የሚባለው ራሱ በራሱ ጊዜ ደብዝዞ ይጠፋል እና ሁነኛ ይሆናል ተመልካቾቻችን በጣም ነው እኔም ስላዳመጣችሁኝ የማመሰግነው እናንተም እዚ ይህንን እድል ስለሰጣችሁኝ ስለ ወዳጆቻችን እንድናገር ይህንን እድል ስለሰጣችሁኝ በጣም ነው የማመሰግነው በተለይ ደግሞ በመልእክቱ ልባችሁ ተነክቶ ካላችሁበት ነገር ፈቀቅ ብላችሁ ተጠቅማችሁ ያብርን አመስግናችሁ ባልተለመደ ሁኔታ እሴ ስለዚህ መልእክት አብረን ቁጭ ብለን እናውራ እውነት እዛ ጋ የሰበከው እዚህ መሬት ላይ ያለ እውነት እዚ ምልክ ነው ብላችሁ ስላወራችሁኝ በጣም ነው ደስ ያለኝ በህይወት አጋጣሚ አንድ ቀን ስለሞት ሳወራ ሞት በጣም ስለ ሞት አሪፍነት ሰብካለሁ እሱን የሰማችሁም ቀድጎ ትመጣላችሁ ተስፋ በጣም ነው ሙሳ አንዲት ሴት ልክ ሰብኬ ስወርድ ጠራችኝ እና ልሸኝ ካለች መኪና አስገባው እኔ ሞት በጣም ነው ምፈራው አለች ግን አንድ ነገር ጠይቅህ አምነ የምርህን ነው ይህንን የሰበቀን አለች የምርህን ነው ግን አለች እና ከዛ ጊዜ በኋላ ይህንን አነሳና ስለሞት አሪፍነት ሰሰብክ ወይም ሞት መሄጃ መሻገሪያ እንደሆነ ሰብክ እሱን እናገርና የምሬ ነው ሰብከው አመሰግናል በጣም ጠርየኛም በጣም ነው የምናመሰግነው ከዚህ ድንቅ ትምህርት በጣም ስለተማረን ህይወታችንንም ፈቀቅ ስላረገልን ሌሎችም ተመልካቾቻችን እንዲማሩበት የምናልፍበት መንገድ የምናልፍበት ሁኔታ እሱ ወዳጅ አድርጎ ስላመጣልን እሱ ስለፈቀደው እንጂ ዝም ብሎ ስላልመጡ ይህንን በደንብ ቆመ እንዲያስቡ ስለሆነ በጣም ተመረንበት ነው ፓስተር በጣም እናመሰግናለን ጥሪያችን እናክብረ ዚህ ስለመጣና እግዚአብሔር ያክብርልኝ ያመሰግናልሚን ተመልካቾቻችን ፕሮግራማችን በዚህ አልኳል በሌላ ፕሮግራም በሚቀጥለው እንገናኛለን ተባረኩ